ነፍሰ ጡር ሴት በዘመናችን አይተናናቀም እንዲህ ብላ ስትሄድ እና እርጅናን የሚገፍ የእግዚአብሔር ክብር ነበር የመጣው። አይውላችሁ እናንተ የጉዳያችሁ አመሻሽ ላይ ልትሆኑ ትችላላችሁ። እግዚአብሔር ሲመጣ ጧት አርጎ ይጀምራል። አሜን። ጧት አርጎ እናንተ አምሽቷል ብላችሁ ጨልሟል ብላችሁ በተናገራችሁበት ጉዳይ ላይ ጌታ ይመጣና ቀን አርጎ ይጀምራል። አሜን። አብርሃም እቤቱ አጠገብ ባለሽ ድንኳን ቁጭ ብሎ ሳለ 3 ሰዎች መጡ። አያቸውና እቤቴ ግቡ እረፉ ምግብ ላቅርብላችሁ ብሉ ከዛ ትሄዳላችሁ አለች። የሚገርመው ያናገራቸው እነዛ 3 እግዚአብሔር ነበር። ኪዳኑን ሊፈጽምለት ገና ሲያያቸው አልታከተም ለማስገባት ወደ ቤቱ ጉልበቱ አልዛረበትም። የተስፋ ቃሉ ዘግይቷል። እግዚአብሔር ግን አለ። አሜን። እግዚአብሔር ተናግሯችሁ መንገድ የዘገየባችሁ ሰዎች እግዚአብሔር በጊዜው ነው የሚመጣው። በማንም ካላንደር እግዚአብሔር አይመጣም። ለዛ ነው ምንጨነቀው ብዙ ጊዜ። እግዚአብሔር ተናግሮን ነገሮች ባንድ ጊዜ እንዲቀየሩ እንፈልጋለን። እግዚአብሔር ነገሩን ከመቀየሩ በፊት እኛን መቀየር ይፈልጋል። ለነገሩ ያመቻቸናል። በብዙ አይነት ፈተና ውስጥ ልናልፍ እንችላለን። ለዘመኑ ሰባኪዎች ምንም የለም በሰላም ትኖራለህ ተደላድሏል ሁሉ ነገር ሰላም ነው ምናም ይባል ነገር ክርስትና የፈተና ህይወት ነው። ነገር ግን በፈተና ውስጥ እግዚአብሔር ያሳልፋል። ያሳልፋል። ቻሌንጅ የለባችሁ የሚል ስብከት የለም ወዳጆቼ። ህይወታችን በቻሌንጅ ውስጥ ነጥሮ ይወጣል። አሜን። እና ፈተና የለም ምንም በሰላም ኑር ውጣ ግባ የሚባል ነገር የለም። ፈተና አለ ከፈተናው ጋርም እግዚአብሔር አለ። አሜን። ፈተና አለ መልሱ ቤታችን ነው። ፈተና አለ ከፈተናው ጋር እግዚአብሔር አለ። አሜን። እግዚአብሔር ደግሞ ምንድነው የፈተና ሁሉ መልስ ነው። አሜን። ፈተናውን ብቻ አትዩ። የሆነ ነገር ሲያጋጥማችሁ ያንን ብቻ አትዩ። ቤታችሁ እኮ ኢየሱስ አለ ወዳጆች። ማንም በሌለ ሰዓት ማንም ሊደርስልሽ በማይችል በዛ ድቅድቅ ጨለማ ውስጥ ኢየሱስ አለ። አለ እሱ አለ። አስቡ እሱን። ደስታችን ከሆነ ከምድራዊ ነገር የሚመነጭ ሳይሆን አብሮን ካለው ከኢየሱስ የሚመነጭ ነው ደስታ። ምንም አይነት ነገር ውስጥ ብትሆኑ ባላችሁበት ሁኔታ የገጠማችሁን ነገር እያያችሁ አታማሩም። ያላችሁበት ሁኔታ ውስጥ ሆናችሁ አብሯችሁ ያለውን ኢየሱስ እያያችሁ ታመሰግናላችሁ፣ እሱን ታከብሩታላችሁ። እና እግዚአብሔር ደግሞ ተናግሮ አይቀርም አይቀርም አደርጋለሁ ብሎ አይዋሽም። እሱ ሰው አይደለም። ሰው ነው የሚዋሸው። ሰው ነው እንዲያደርጋለሁ ብሎ ቃሉን የሚያጥፈው። ጠብቀኝ ብሎ ምን ጠብቀበት ቦታ ላይ ስንሄድ ምናጠው ሰውን ነው። እግዚአብሔር ጠብቀኝ ካለ ጠብቀኝ ያለበት ቦታ አለ፣ እንደውም ቀድሞ አለ። ጠብቀኝ ብሎ ምን ጠብቀበት ቦታ ላይ ሳንደርስ አለ እሱ ቁጭ ብሎ እየጠበቀን ነው። ያቺ ሴት በስድስት ሰዓት ውሃ ልቀዳ ስትሄድ ቀድሞ የምትመካበት የአባቶቿ የያዕቆብ የአብርሃም ምንጭ ጋር ልትጠጣ ልትረካ ከሚያደክም ምንጭ ልትረካ ጠጥተው ከሚጠማ ምንጭ ልትረካ። ይኸውልሽ ጠጥተሽው ዳግምኛ ትጠሚም። ከሆድሽ የህይወት ውሃ ወንዝ ምን ይላል? ይፈልቃል። አያችሁ፣ በመጠበቂያ ቦታ ላይ ስትጠብቁት ስትጠጡት ለእናንተ ብቻ የሚሆን ጉዳይ አይደለም። በቤታችሁ የሚሰራው አልፎ ማንም የተጠማ ቢኖር ወደ እኔ መጥቶ ይጠጣ፣ እርሱም ከሆዱ የህይወት ውሃ ምንጭ ምን ይላል? ይፈልቃል። ምንጭ የሚቋረጥ አይደለም። ምንጭ ቀርተኸው ዞር ብትል አሁንም ምንጭ ነው። የሚያልቅ ጉዳይ የለው። አያችሁ፣ ጌታ ከተናገረ የሚያልቅ ነገር አይደለም ቤታችን የሚያመጣው፣ የሚፈስ ወንዝ ነው የሚያመጣው። ዛሬ እንደ ወንዝ ቤታችሁ ኢየሱስ ይገባል። እንደ ምንጭ ኢየሱስ ቤታችሁ ይገባል። አንድ ሰው ጮህ እስኪ አሜን ይበል እስኪ። እና ገብቶ አስተናገዳቸው። ግቡ፣ እረፏል፣ ብሉ ጠጡ። ወዲያው ወደ ሳራ ሮጦ ገባ። 3 መስፈሪያ ስክል አውርጂና ለውሰሽ አዘጋጅላቸው። አያችሁ፣ ለእንግዳው ለማሳረፍ ነበር ሲሮጥ የነበረው፣ ለማብራት ነበር ሲሮጥ የነበረው። ለእንግዳው ስለ ችግሩ አላወራም። እኔ እኮ እግዚአብሔር ተናግሮኝ 24 ዓመት ያለ ልጅ የተቀመጥኩ ሰው ነኝ ብሎ ማግሮብለም አልጀመረም። እንግዳው እንደዚህ አለ፣ ሚስት ሳራ አይታለች። አያችሁ፣ ኢየሱስ ሲመጣ የእናንተ በረከት ማስጀመሪያ ጋር ነው መናገር የሚጀምረው። ለአብርሃም ልጅ መገኛ መንገዷ ሳራ ናት። አብርሃምን ሊባርክ ሲፈልግ ሳራን ነው የሚያናግረው። የተዘጋው ሳራ ጋር ነው፣ የተቋረጠው ሳራ ጋር ነው። የዘገየበት አብርሃም ነው። የብዙ ሕዝብ አባት አደርጋለሁ የተባለው አብርሃም ነው። የተቋረጠው ማ ጋር ነው? ሳራ ጋር ነው።
እግዚአብሔር መጣና ሚስት የታለች? በስተጀርባ ናት። እሷ ናት ይሄን ምግብ ሰርታ ያዘጋጀች ያመጣችው። በል እንግዲህ የዛሬ አመት በዚሁ ሰዓት ስመጣ ወንድ ልጅ ታገኛላችሁ። ሳራ ከበስተጀርባ ሆና ሳቀች። ሳራ በዛ ሰዓት የ90 አመት አብርሃም ደግሞ የ99 አመት ሰው ነበር። አብርሃምም ጎንበስ ብሏል፣ ሳራም ጎንበስ ብላለች ከርጅና ብዛት። እና ሲመጣ ሳራን ቀና የሚያረክ ክብር ነበር የሚመጣው። ይኸውላችሁ ነፍሰ ጡር ሴት በዘመናችን አይተናናቅም እንዲህ ብላ ስትሄድ እና እርጅናን የሚገፍ የእግዚአብሔር ክብር ነበር የመጣው። ከእርጅና ብዛት የተነሳ ወገባቸው ቀና ማለት አይችልም፣ ጎንበስ ይያሉ ዱላ ይዘው ነው የሚሄዱ። በዛ ሰዓት ነው ኢየሱስ አብርሃም ቤት የመጣው። አብቅቷል ባለችው ሰዓት፣ በቃ ባለችው ሰዓት እና እንዲህ ብላ እየሰራች የነበረችው ሴትዮ ተሰማ ነበር ከአብርሃም ጋራ የሚመላለሱት መልስ ስትሰማ በመሃል ስሟን ሰማች። ሳራ የታለችም ምንድን ነው ብላ ስታዳምጥ የዛሬ አመት ስመጣ ወንድ ልጅ ይሰጣቸዋል። እና ሳራ እንደዛው ዝቅ ባለችበት መሳቅ ጀመረች፣ ከት ብላ መሳቅ ጀመረች። ምክንያቱም ነገሩ ሚያስቅ ነው እና ሳቋ ምን ያክል ከፍተኛ እንደሆነ መታቁት እንግዳዎቹ ድረስ ተሰማ። ስቃም አታቀው እግዚአብሔርላችሁ እነግራችኋለሁ። በምንም አይነት ሁኔታ ውስጥ ሆኑ እግዚአብሔር ለእናንተ የሚያመጣው የተስፋ ቃል ሳይፈጸም በፊት ቀድሞ ያስቃችኋል። ደስታችሁን ይመልሳል፣ ደስታችሁን ይመልሳል፣ ሐዘን ይገፈፋል። ጎንበስ ባለችበት እየሳቀች ድምጿ ተሰማ። አዛኛው ክፍል እዛኛው ቤት ተሰማ። ሰማ እግዚአብሔር ተናጋሪው ሳራ ስለምን ሳቀች? በስተርጅና ወራት አይሆንም ብላ ነው ወይ? ከዛስ ምን አለ? በጣም ደስ የሚለኝ ቃል ለእግዚአብሔር የሚሳነው ነገር። እጆቻችሁን ከፍ አድርጉ ልባርካችሁ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር የተናገራችሁ ነገር እንደዚህ ያሳቃችሁ ሰዎች እኔ እናገራለሁ፣ ለእግዚአብሔር የሚሳነው ነገር የለም። አሜን። በህይወታችሁ ለእግዚአብሔር የሚሳነው ነገር የለም። ይኸውላችሁ እናንተ የጉዳያችሁ አመሻሽ ላይ ልትሆኑ ትችላላችሁ። እግዚአብሔር ሲመጣ ጠዋት አርጎ ይጀምረዋል። አሜን። ጠዋት አርጎ እናንተ አምሽቷል ብላችሁ ጨልሟል ብላችሁ በተናገራችሁበት ጉዳይ ላይ ጌታ ይመጣና ቀን አርጎ ይጀምረዋል። አሜን። አልቆየም። የቆየው ላንቺ ነው ይመስልሽ። ቢቆይም ደግሞ ሲመጣ አመጣጡ መቆየቱን የሚያስረሳ አመጣጥ ነው የሚመጣው። አሜን። ይኸውልሽ ይስሐቅ ወደ ቤታቸው ሲመጣ አብሮ ሳቅ መጣ። በቃ ረሱት፣ ያን ሲጠብቁት የነበረውን ዘመን ረሱት። 24 ዓመት ተረሳ፣ ጠባሳ የነበረበት ያ ሰፊው ዓመት ተረሳ። ጌታ ሲመጣ ወዳጆቼ ያለቀሳችሁበትን ጊዜ ከአይምሯችሁ ላይ ነው የሚፍቀው፣ ያጠፋዋል ጌታ። እጆቻችሁን ከፍ አድርጉ በኢየሱስ ክርስቶስ ስም። የአምላኬ እጅ በቤታችሁ ይገለጥ፣ የኢየሱስ እጅ በቤታችሁ ይገለጥ።